ሰላም የተወደዳችሁና የተከበራችሁ የቻናል ተከታታዮች በያላችሁበት እንደምናላችሁ ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 6 ዘ ሶላር ሲስተም የሚለው ዩኒታችን ነው። በዚህ ቪዲዮ የዚህ ዩኒት የመጀመሪያ ክፍል እንመማራለን። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን በመጫን አብሮነታችሁን እንድትገልጹልኝ በአክብሮት ጠይቃለሁ ማለት ነው። ይህን ቪዲዮ እስከመጨረሻ ድረስ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። So introduction part አለን እንግዲህ መግቢያ this unit deals about the families and formation of the solar system. Okay, ስለ ሶላር ሲስተም ወይም ስለ ፀሐይ ስርዓት ነው ማለት ነው በዚህ ዩኒት ውስጥ የምንማማረው። The solar system included the sun, planets, satellites, dwarf planet, asteroid, comet, meteors እነዚህ ነገሮች በሙሉ ይይዛል። ኦኬ ሶላር ሲስተም ወይም የፀሐይ ስርዓት የምንለው እንግዲህ ራሷ ፀሐይን ፕላኔት ወይም ፈለክ የሚባሉት ሳተላይት ተንቀሳቃሽ ነገሮች ድዋርፍ ፕላኔት አስትሮይድ ኮሜት ኤንድ ሜቴዎርስ የሚባሉ ነገሮችን ያጠቃልላል ማለት ነው። then the distance the size position and behavior of each planet from the sun will be discussed. okay ስለምን ዲስታንሱን የአንድ ፕላኔት ወይም የአንድ አስትሮይድ ወይም የሳተላይት ዲስታንስ ሳይዙ ፖዚሽኑ and behavior of each planet እያንዳንዱ ፕላኔት behavior ከሰን ጋር ያለውን ርቀት ዲስከስ እናደርጋለን ይለናል ማለት ነው። finally the suitability or uniqueness of theirs for life will be discussed. እንግዲህ መጨረሻ ላይ ደግሞ ለምን መሬት ከሌሎች ፕላኔቶች በተለየ ምቹ ሆነች ወይም ዩኒክ ሆነች ወይም ላይፍ እንዴት ኤግዚስት አደረገባት የሚለውን ነገርም በመጨረሻ የምንወያይበት የምንመማርበት ዩኒታችን ነው ማለት ነው። here we have some key words solar system sun planet earth እና ሳተላይት የሚሉ ቁልፍ ቃላቶች አሉን ማለት ነው። ስለዚህ በዚህ ዩኒት ውስጥ እንግዲህ ወደ አራት የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ፋሚሊ ኦፍ ዘ ሶላር ሲስተም ነው በዛሬው ክላስ የምናየው ማለት ነው። ቀጥሎ ፎርሜሽን ኦፍ ዘ ሶላር ሲስተም ይኖራል። ከዛ በኋላ earth in the comparison with solar system እንላለን and finally our planet suitability for life የሚል ነገር ይኖረናል ማለት ነው። ስለዚህ አራት ሜን ኮንተንቶች አሉን ማለት ነው። so ወደ ዛሬው ክላስ ስናልፍ እንግዲህ families of the solar system የሚል ይሆናል ማለት ነው። families of the solar system. so what is solar system? the sun and all celestial body that revolve around it forms the solar system. solar system እንለው እንግዲህ ፀሐይንና በፀሐይ ዙሪያ የሚሽከረከሩ ወይም ሪቮልቭ የሚያደርጉ የሚዞሩ አካላትን በሙሉ ሶላር ሲስተም ወይም የፀሐይ ስርዓት እንላቸዋለን ወይም እንለዋለን ማለት ነው አጠቃላይ ስርዓቱን። thus our solar system includes the sun, 8 planets including their moons, dwarf planets, smaller bodies such as asteroids, comets and meteors. እነዚህ በሙሉ በሶላር ሲስተም ውስጥ ይጠቃለላሉ ማለት ነው። ኦኬ አሁን እዚህ ጋር the 8 planets ነው የሚለው ከዚህ ቀደም ምናልባት 9 planets ተብሎ ነበረ የሚሰጠው በትምህርት። ዘጠነኛዋ ፕላኔት ከድዋርፍ ፕላኔት ውስጥ ተመድባለች ፕሉቶ የምትባለዋ ፕላኔት ማለት ነች። ስለዚህ 8ቱም ፕላኔቶች እንዲሁም ሙናቸውን ወይም ጨረቃቸውን dwarf planets, smaller bodies such as asteroid, comet and meteors እነዚህ ነገሮች በሙሉ የያዘ ሶላር ሲስተም ይባላል ማለት ነው። so እዚህ ጋር እንግዲህ እንደምታዩት በስዕል ተቀምጦልናል ሶላር ሲስተም the solar system እዚህ ጋር ሰን አለ እዚህ እነዚህ ነገሮች በዙሪያው ይሄ መስመሩ የሚያሳየው እንግዲህ ኦርቢት ነው ፕላኔቶች የሚዞሩበት ሪቮልቭ የሚያደርጉበት ኢማጂነሪ ላይን ነው። ኦኬ እዚህ ጋር ለምሳሌ እርዝ የሚላለ ሜርኩሪ ጁፒተር ኡራኖስ ሳተርን ማርስ ኔፕቱን ምናምን የሚሉ የፕላኔቶች ስም አለ። ከዛ በተጨማሪ እዚህ ላይ ለምሳሌ ሹቲንግ ስታር ምናምን ይታያል። ለምሳሌ ከዋክብቶች ምናምን ይታዩናል። ኦኬ ከዛ በተጨማሪ ሙን አለ። የነዚህ የፕላኔቶች እያንዳንዱ ፕላኔት የራሳቸው የሆነ ሙን ወይም ጨረቃ አላቸው። እነሱን ሁላ ያጠቃለለ ነው ማለት ነው ሶላር ሲስተም የሚባለው።
ሶ አሁን እያንዳንዱን የሶላር ሲስተም ፓርት ወይም ኮምፖነንት ወይም ፋሚሊ እናያለን ማለት ነው። የመጀመሪያው the sun ነው ወይም ፀሐይ ምንላት ማለት ነው። the sun is a star closest to our earth ለመሬት ቅርብ የሆነችው ከዋክብት ነች ማለት ነው። እንግዲህ the sun ወይም ፀሐይ ምንላት ለመሬት ቅርብ የሆነች ስታር ነች ይላል። ሶ እንግዲህ አንድ ነገር ማወቅ ያለብን እዚህ ጋር ከዋክብቶች ስናያቸው በጣም ትንሽ ሊመስሉን ይችላሉ። ነገር ግን ርቀት ገድቧቸው እንጂ ከፀሐይ ሁላ የሚበልጡ እጅግ በጣም ታላላቅ ከዋክብቶች አሉ። ስለዚህ ፀሐይ ማለት ከነዚህ ከዋክብቶች መካከል አንዷ ነች። is located at a very center of our solar system እንደምታዩት እንግዲህ ሴንተር ላይ ነው የምትገኘው ፀሐይ። and the sun is made up of the hydrogen gas about 71% and the helium gas about 27% with a tiny amount of other gas. so solar system ወይም ባጭሩ ሶላር ሲስተም ውስጥ እንደ ሴንተር ሆና የምታገለግለው ፀሐያችን የተሰራችበት ኮምፖነንት ወይም ኤሌመንት ምንድነው? ሃይድሮጅን እና ሄሊየም ነው ማለት ነው። ከሃይድሮጅን እና ሄሊየም ነው። ስለዚህ ሃይድሮጅን እና የሄሊየም ኮምቢኔሽን ወይም ኮምፖዚሽን መቀጣጠል ወይም እርስ በርሱ የሚያደርገው ሪአክሽን ነው ላይት እና ሙቀት የሚሰጠን ማለት ነው። the temperature at the surface of the sun is very high around 5500 degrees Celsius ይህ እንግዲህ outside temperature ነው። outside temperature at center is about 50 million degrees centigrade assume እንግዲህ በጣም ከፍተኛ የሆነ ሙቀት ነው ማለት ነው። አስባችሁታል? ውጨኛው ሙቀቷ 5500 ዲግሪ ሴንቲግሬድ ሲሆን ውስጣዊ ሙቀቷ ደግሞ 15 ሚሊዮን ዲግሪ ሴንቲግሬድ ነው ይለናል። the sun is the largest and most massive object in our solar system making up 98% of the total mass of the solar system እንግዲህ ሰን በፕላኔት ወይም ማነው በሶላር ሲስተም ውስጥ እጅግ በጣም ግዙፍ የሚባለውን ክፍል ትይዛለች። ኦልሞስት በጣም ማሲቭ የምትባልና 98% of the total mass የምትይዝ ነች ማለት ነው። እንግዲህ እዚህ ጋር እንደምታዩት እነዚህ ፕላኔቶች አሉ። እነዚህ ሁላ ተደምረው ፀሐይን ሊያክሉ አይችሉም። ፀሐይ 98%ን ትይዛለች ይላል። ሌሎች 2% ናቸው ማለት ነው ሜትሮይቶች፣ ሌሎች ፕላኔቶች፣ ጨረቃዎች ምናምን ባንድ ላይ ሆነው 2% ብቻ ነው በማስ የሚይዙ ማለት ነው። 98% by mass of the solar system is the sun ማለት ነው። ኦኬ ስለዚህ ፀሐይን በዚህ መንገድ መረዳት ያስፈልጋል ማለት ነው። ኔክስት ላይ የምናገኘው ደግሞ the planet ነው። planets ወይም ፈለክ ይባላሉ። ፈለክ Planets are a celestial body that revolve around the sun in a well-defined path. እንግዲህ ፕላኔት ወይም ፈለክ የምንላቸው በፀሐይ ዙሪያ የሚዞሩ ቦዲዎች ወይም አካላት ናቸው ማለት ነው። well-defined የሆነ ፓዝ አላቸው። and this path is known as the orbit of the planet which is an imaginary line ነው እንግዲህ እና ኦርቢት ይባላል። In 2006, the International Astronomical Union IAU declared the number of planets to be 8. ከዚህ ቀደም እንግዲህ 9 ናቸው ተብሎ ነበረ ትምህርት ላይ የሚሰጠው። አሁን እንግዲህ በ2006 ኢንተርናሽናል አስትሮኖሚካል ዩኒት የሚባለው 8 እንደሆኑ አስታውቋል። In addition to this, as 2040 the union recognized 5 dwarf planets. ኦኬ ከዛ በተጨማሪ በ2014 ምንድነው የሆነው? ይሄ ዩኒየን 5 የሚደርሱ ድዋርፍ ፕላኔቶች እንዳሉ ሪኮግናይዝ አድርጓል ወይም እውቅና ሰጥቷል ይላል ማለት ነው። The 8 planets in our solar system are classified as either terrestrial or inner or Jovian outer planet. እንግዲህ ፕላኔቶች እነዚህ 8ቶችም በሁለት ይከፈላሉ። ኢነር ፕላኔት and outer planet. ኢነር ፕላኔት ምን ይባላል?
terrestrial planet and outer planet ደግሞ Jovian planets ተብሎ በሁለት ይከፈላል ማለት ነው። The 8 planet in their order of distance from the sun are the inner planets Mercury, Venus, Earth, Mars, and the outer planets are Jupiter, Saturn, Uranus, and Neptune. Okay, look. አሁን እንግዲህ ኢነር የሚባሉት ሜርኩሪ አለ በቅደም ተከተላቸው ነው የተቀመጡት። ቅደም ተከተላቸው ምን መሰረት አድርጎ ነው ካል ከፀሐይ ያላቸውን ርቀት መሰረት አድርገን መጀመሪያ ሜርኩሪ እናገኛለን፣ ከዛ ቬኑስ፣ ከዛ አርዝ ዴን ማርስ እናገኛለን። እነዚህ አራቱ ተርስተሪያል ወይም ኢነር ፕላኔትስ ይባላሉ። የአውተር ፕላኔት የምንላቸው ደግሞ ጁፒተር፣ ሳተርን፣ ኡራኖስ ኤንድ ኔፕቱን። ባይ ዘ ዌይ ተርስተሪያል የምንላቸው ወይም ኢነር የምንላቸው ሶሊድ ናቸው ወይም ጠጣር ናቸው እነዚህ ፕላኔቶች። ጆቪያን ወይም አውተር የምንላቸው ግን ጋዝ ይበዛቸዋል ከላይ ማለት ነው። ሶ በዛ ወይ መረዳት ያስፈልጋል። ሶ አውተር ፕላኔት የምንላቸው እነ ጁፒተር፣ ሳተርን፣ ኡራኖስ እና ኔፕቱን ናቸው ማለት ነው። ሶ let us see each one by one እያንዳንዳቸውን እናያቸው። የመጀመሪያው እንግዲህ ሜርኩሪ ነው። ሜርኩሪ ማለት ለፀሐይ በጣም ቅርብ የሆነው ፕላኔት ነው። ሜርኩሪ is the closest planet to the sun found at the distance of 57.9 million km from the sun. Okay, ከፀሐይ ምን ያክል ይርቃል? 57.9 almost 58 ሚሊዮን ኪሎ ሜትር ያክል ርቀት ላይ ይገኛል ማለት ነው። It is the smallest planet of our solar system. በጣም ትንሹ የሚባለው የሶላር ሲስተም ስርዓት ውስጥ የሚገኝ ቦዲ ነው ማለት ነው ወይም ፕላኔት ነው። Mercury has no satellites of its own. ምንም አይነት ሳተላይት የላቸው። ሳተላይት ማለት ባጭሩ either ናቹራል ሊሆን ይችላል or artificial ሊሆን ይችላል። በሆነ ፕላኔት ዙሪያ ሮቴት የሚያደርግ ወይም ሪቮልቭ የሚያደርግ ማለት ነው። ለምሳሌ ሙን ከምን ትመደባለች? ከሳተላይት። ያም ናቹራል ሳተላይት ተብሎ ማለት ነው። ስለዚህ ሜርኩሪ ላይ ምንም አይነት ሳተላይት የለም ወይም ሙን የለም ማለት ነው። Mercury has the most extreme temperature in the solar system, reaching 426 degrees centigrade during the day and negative 173 degrees centigrade during the night. Assume ተመልከቱ እንግዲህ ቀን 426 ዲግሪ ሴንቲግሬድ ማለት የፈላን ውሃ 4 እጥፍ ያክል ቴምፕሬቸር አለ and at the night time ወይም ሌሊት ላይ ደግሞ ኔጋቲቭ ውስጥ ኔጋቲቭ 173 እንግዲህ ሁለቱም ቴምፕሬቸሮች እጅግ በጣም አደገኛ የሚባሉ ቴምፕሬቸሮች ናቸው ማለት ነው። It takes 88 days for Mercury to make one complete revolution around the sun. ያ ማለት በመሬታዊ አቆጣጠር አንድ አመት ለመሙላት ማለት ነው። ወይም አንድ ፀሐይን አንዴ ለመዞር 88 ቀን ይፈጅባታል። 88 ቀን ማለት 88 ኦልሞስት 90 ብንለው 3 ወር ያክል ይፈጃል ማለት ነው። ስለዚህ በ3 ወር ውስጥ ሜርኩሪ ፀሐይን ትዞራታለች ይለናል ማለት ነው። ኦኬ፣ ስለዚህ ስለ ሜርኩሪ አጠቃላይ ይሄንን ይመስላል። The next planet is Venus. Venus is Earth's nearest planet. እንግዲህ ቬነስ የሚባለው ደግሞ ለመሬት ቅርብ የሆነው ፕላኔት ነው። Is found at a distance of 108.2 million km from the sun. ከፀሐይ 108.2 ኪሎ ሜትር ያክል ርቆ ይገኛል። Venus has a thick dense atmosphere mostly made up of the carbon dioxide which is an effective greenhouse gas. እንግዲህ ቬነስ ቲክ ደንስ የሆነ አትሞስፌር አለው። አትሞስፌሩም የተሰራው ከካርበን ዳይኦክሳይድ ጋዝ ነው። ይሄ ደግሞ የግሪንሃውስ ጋዝ ነው የሚባለው ማለት ነው ካርበን ዳይኦክሳይድ። that is why Venus has the highest surface temperature and it is the hottest planet in the solar system. እንግዲህ ካርበን ዳይኦክሳይድ የሚባለው ጋዝ በአትሞስፌሩ ውስጥ ስለያዘ ነው ቬነስ the highest surface temperature አለ የሚባለው ማለት ነው በሶላር ሲስተም ውስጥ ወይም the hottest planet የሚባለው። Venus has a mountain, volcanoes and dunes just like Earth. ልክ እንደ መሬት ቬነስ ውስጥ ምን አለ? ተራሮች አሉ፣ እሳተ ገሞራዎች መሰል ነገሮች አሉ ማለት ነው። Venus has no moon.
like that of Mercury. A rotation of the Venus on its axis is somewhat unusual. እንግዲህ በራሱ አክሲስ መሽከርከር የተለመደ አይደለም ቬነስ ላይ። It rotates in the opposite direction. እዚህ ጋር የተለመደ አይደለም ሳይሆን unusual ማለት ልከኛ ከምንጠብቀው በተቃራኒው የሆነ ማለት ነው። እኛ ከምንጠብቀው በተቃራኒው የሆነ አይነት ሽክርክሪት ነው ያለው። It rotates in the opposite direction to all other planets. ከሌሎች ፕላኔቶች በተቃራኒው የሚሽከረከረው። It takes 243 days for Venus to make one complete revolution around the sun. ምን ያህል ቀን ይፈጅበታል? 243 ያክል ቀናት ይፈጃል። አንድ አመት ለመሙላት ማለት ነው በቬነስ አቆጣጠር ወይም ቬነስ ፀሐይን አንድ ሙሉ ዙር ለመዞር 243 ቀናት ይፈጅበታል ይላል። ስለዚህ ስለ ቬነስ አጠቃላይ ይህን ይመስላል። the hottest ነው 108.2 ሚሊዮን ኪሎ ሜትር ያህል ከፀሐይ ይርቃል። አንድ ኮምፕሌት የሆነ ሪቮሉሽን ለማካሄድ 243 ዴይ ይፈጁበታል። እንዲሁም ሮቴሽኑ ከሌሎች ፕላኔቶች በተቃራኒ አቅጣጫ እንደሆነ ማወቅ ያስፈልጋል ማለት ነው። አሁን ደግሞ እርዝ ወይም መሬት ላይ which is our planet እንግዲህ ወደኛ ፕላኔት እንመጣለን ማለት ነው። our home planet Earth is found at a distance of 149.6 million kilometer away from the sun. ከፀሐይ 150 ሚሊዮን ኪሎ ሜትር ያክል ርቀት ላይ ትገኛለች ማለት ነው። Earth is the third nearest planet to the sun. እንግዲህ ከፀሐይ ርቀት አንፃር ስናይ በሶስተኛ ደረጃ ላይ የምትገኝ ፕላኔት ነች ማለት ነው። Looking from space, there appears a blue-green due to the reflection of the light from the water and land mass of its surface. Okay? ስፔስ ላይ ሆነን እንግዲህ ስናያት ልክ እንደዚህ አይነት ከለር ብሉ አይነት ከለር ነው ያለው ማለት ነው። ኦኬ ወይ ብሉ ግሪን ግሪን የምንለው እጽዋቱ አለ and ብሉ ከለር ደግሞ ከውሃማ አካላት ላይ የሚንጸባረቀው ብርሃን ነው ማለት ነው። and the earth has only one moon. አንድ ጨረቃ ብቻ አላት. it takes 365.25 or 365 ከአንድ አራተኛ ቀን ይፈጅባታል እንግዲህ አንድ ኮምፕሌት ሪቮሉሽን ለማካሄድ ማለት ነው። ወይም ፀሐይን ለመዞር 365 ያክል ቀን ይፈጅባታል ማለት ነው። ኦኬ and the fourth planet is Mars. Mars is found in the distance 227.9 million kilometers away from the sun. It is the fourth planet from the sun and the second smallest planet in the solar system. አሁን እንግዲህ ማርስ 227.9 ሚሊዮን ኪሎ ሜትር ከፀሐይ ርቃ ትገኛለች። እንዲሁም አራተኛዋ ፕላኔት ነች። ያ ማለት ከመሬት ቀጥላ ያለች ፕላኔት ነች። እንዲሁም the second smallest planet. ኦኬ በሶላር ሲስተም ውስጥ እንግዲህ በሁለተኛ ደረጃ በትንሽነት የምትታወቀው ማርስ ነች። Mars is called as a red planet because of its reddish color. ቀይዋ ፕላኔት ተብላ ትታወቃለች። the red planet reddish color ወይም ቀያማ የሆነ ቀለም ስላላት ማለት ነው። it has only two moon. ሁለት ሙን ብቻ አላት። ፀሐይ አሁን መሬት አንድ ብቻ ነው ያላት። ማርስ ደግሞ ሁለት ጨረቃዎች አሏት ማለት ነው። Mars has a mountain, volcanoes and valleys like that of the Earth. ልክ እንደ መሬት ማርስ ላይ ምን አለ? ቮልካኒክ ኢራፕሽን ወይም እሳተ ገሞራ አለ፣ ተራራዎች አሉ፣ ሸለቆዎች ምናምን አሉ ማለት ነው። and it takes 687 days for Mars to make one complete revolution around the sun. ፀሐይን አንድ ሙሉ ዙር ለመዞር 687 ያክል ቀናት ይፈጅባታል ይለናል ማለት ነው። ኦኬ ፕላኔት ማርስ የምንላት እንግዲህ እቺ ነች። እዚህ ጋር ደግሞ ሮቦት ኦን ማርስ ስለ ማርስ ለማጥናት የተላከ ሮቦት ነው። ይሄ ሮቦት ማርስ ላይ አርፎ ነው እንግዲህ እንደምታዩት እንግዲህ ቮልካኖ መኖራቸውን ማውንቴን መኖራቸውን እንዲሁም ቮልካኒክ ኢራፕሽን መኖሩን ይህን ሮቦት ተጠቅመን ነው ልናቅ የቻልን ማለት ነው። Scientists are interested in visiting Mars
thinking that there may be some water in cracks and tiny hole underground rock. For this purpose they send robot to Mars ይለናል። እንግዲህ ሳይንቲስቶች ምንድነው የሚያስቡት ማርስ ልክ እንደ መሬት ምቹ ትሆናለች ተብሎ ይታሰባል። ውሃም አካል ሊኖር ይችላል ተብሎ አስዩም ስለተደረገ ነው ይች ሮቦት ወደ ማርስ የተላከችው ማለት ነው። እዚህ ጋር the largest volcano in the solar system ምን ይባላል? Olympus Mons is on the Mars and is 3 times taller than the mountain Everest. እንግዲህ በሶላር ሲስተም በጣም ትልቁ ቮልካኖ ኦሎምፐስ ሞነስ ነው የሚባለው። የሚገኘውም ማርስ ላይ ነው። የኤቨረስት ተራራን 3 እጥፍ ያክል ቁመት እንዳለ ይነግረናል። ማርስ also has the deepest and the longest valley in the solar system. አሁንም ማርስን ለየት የሚያደርጋት በጣም ጥልቅ እና ረጅም የሚባል ሸለቆ እንዳላት ይታወቃል ማለት ነው። ይህም ሸለቆ ቫለስ ማሪነሪስ ይባላል። ቫለስ ማሪነሪስ ብለን እንጠራዋለን ማለት ነው። Jupiter, the fifth planet. Jupiter is found at the distance of 778.3 million kilometers away from the Sun. It is the fifth planet from the Sun, found next to Venus. እንግዲህ እዩ 778.3 ሚሊዮን ኪሎ ሜትር ያክል ርቀት ላይ ነው የሚገኘው and አምስተኛው ፕላኔት ነው ከፀሐይ ርቀት አንፃር ስናየው አምስተኛው ነው። found next to Venus የሚለው ከቬነስ ቀጥሎ ሳይሆን ከማርስ ቀጥሎ ነው። Jupiter is the largest planet of the solar system. በሶላር ሲስተም ውስጥ በጣም ትልቁ የሚባለው ፕላኔት እንግዲህ ጁፒተር ነው። Jupiter has 79 moon assume 79 ያክል ጨረቃዎች አሉት። እንግዲህ የግዙፍ ፕላኔት ማለት ነው። It also has a faint ring around it. Okay, የሆነ ሪንግ ነገር ወይም ቀለበት ነገር አለው። Because Jupiter appears quite brighter in the sky, you can easily recognize it. It takes 11.89 years for Jupiter to make one complete revolution around the sun. እንግዲህ በፀሐይ ዙሪያ ለመዞር ስንት ዓመት ይፈጅበታል? 11.89 ያክል ዓመት ይፈጅበታል ማለት ነው። እንግዲህ ለመዞር 11.89 ያክል ዓመታት ይፈጁበታል ማለት ነው። ከዛ በተጨማሪ እንግዲህ በሰማይ ላይ ልናየው የምንችል ምክንያቱም ብራይተር ስለሆነ በቀላሉ በሆነ አጋጣሚ ልናየው እንደምንችል ይነግረናል ማለት ነው ስለ ጁፒተር። Saturn, the sixth planet. Saturn is found at a distance of 1,432 million kilometers away from the Sun, or 1.432 trillion kilometers. We get Saturn next to Jupiter. Saturn has the largest number of moon. There are about 82 moons there. እንግዲህ 82 የሚደርሱ ሙን ወይም ጨረቃዎች አሉት ማለት ነው የሳተርን ደግሞ። One interesting thing about Saturn is that it is the least dense among all the planets. ከሁሉም ፕላኔቶች አንፃር ስናየው በጣም በፍቅታ ዝቅተኛ የሚባለው ሳተርን ነው። Its density is less than that of water. Density even ከማን ያንሳል ይላል? ከዋተር ያንሳል። ከውሃ የሚያንስ ደንሲቲ ያለው ፕላኔት ማለት ነው እንግዲህ ሳተርን is also known for its ring. በዚህ በቀለበቱ ነው በዋናነት ሳተርን የሚታወቀው ማለት ነው። The rings are not visible with naked eye. It takes 29.37 years for the Saturn to make one complete revolution around the Sun. ፀሐይን ለመዞር 29.37 ዓመታትን ይፈጅበታል ማለት ነው። ሪንጉ ቪዚብል አይደለም፣ በአይናችን ልናየው የሚችል አይነት ሪንግ አይደለም ያለው ይሄ ነገር ማለት ነው። Uranus is found at a distance 2.87 trillion kilometers away from the Sun, or 2,871 million kilometers away from the Sun. It is the seventh planet for the Sun. It's a blue-green in color, looking like blue-green ball.
look blue green ነው ከለሩ እንደምታዩት ኡራኖስ is the third largest planet in our solar system በሶላር ሲስተም ውስጥ እንግዲህ ሶስተኛው ትልቁ የሚባለው ፕላኔት ነው ማለት ነው ኡራኖስ እንግዲህ the third largest የሚለውን ትይዛላችሁ it has 27 moons 27 ጨረቃዎች አሉት ኡራኖስ has the first planet discovered using telescope and it can be seen only with the help of large telescope ኡራኖስ የሚታየው ትልቅ ቴሌስኮፕ በመጠቀም ብቻ ነው ከዛ ውጭ ልናየው የማንችለው ፕላኔት ነው ማለት ነው like Venus ኡራኖስ rotates from east to west ኦኬ ልክ እንደ ቬነስ ከኢስት ወደ ዌስት ነው ሮቴት የሚያደርገው ሌሎች ግን ከዌስት ወደ ኢስት ነው ሮቴት የሚያደርጉ ለምሳሌ የኛም ፕላኔት መሬትን ብትወስዱ ከምዕራብ ወደ ምስራቅ ነው የምትሽከረከረው ከምዕራብ ወደ ምስራቅ በምትሽከረከርበት ጊዜ ፀሐይ ከምስራቅ ወደ ምዕራብ ወጣ የጠለቀች መስሎ ይታየናል ማለት ነው The most remarkable feature of Uranus is that it has a highly tilted rotation axis. It takes 84.099 years for Uranus to make one complete revolution around the sun. እንግዲህ ፀሐይን ዙሮ ለመጨረስ 84 ያክል ዓመታትን ይፈጅበታል ማለት ነው 84 ያክል ዓመታትን ይፈጅበታል and Neptune is the last planet Neptune is the eighth and the farthest planet of the solar system ስምንተኛዋና በጣም ሩቋ ፕላኔት ወይም ፈለክ ኔፕቱን ነች is found at a distance of 4.498 trillion kilometer away from the sun or 4,498 million kilometer In the solar system, it is the fourth largest planet by diameter. በዲያሜትር እንግዲህ አራተኛው ትልቁ ፕላኔት ነው ኔፕቱን የሚባለው It's also the coldest planet in the solar system. እጅግ በጣም ቀዝቃዛ የሚባለውን ፕላኔት ኔፕቱን ነው ኔፕቱን has 14 moons 14 ያክል ሙኖች አሉት It can be seen only with the help of large telescope like that of Uranus. ልክ እንደ ኡራኖስ አሁንም በላርጅ ቴሌስኮፕ ነው መታየት የሚችል ማለት ነው በጣም ሩቅ ስለሆነ It takes 165 years for Neptune to make one complete revolution around the sun. ፀሐይን ለመዞር እንግዲህ ምን ያክል ጊዜ ይፈጅበታል 165 ያክል ዓመታትን ይፈጅበታል ማለት ነው ለማጠቃለል ያክል እንግዲህ ሶላር ሲስተም ዳታ እዚህ ላይ ተቀምጧል ኔም ኦፍ ፕላኔት አለ then distance from the sun in kilometer አለ ሚሊዮን ኪሎሜትርስ ማለት ነው number of moon አለ temperature አለን period of revolution period of rotation የሚሉ ነገሮች አሉ ይሄ ዳታ በሙሉ ላይ ስናየው የነበረ ነው አዲስ ነገር የለውም ምናልባት temperature የሁሎችም temperature እዚህ ላይ ስለተቀመጠ እሱን ለማየት ካልሆነ በስተቀር ሌሎች ዳታዎች በሙሉ ያየናቸው ናቸው ማለት ነው the coldest planet ያልነው -200 ዲግሪ ሴንቲግሬድ የሚለካው ኔፕቱን የሚባል እንደሆነ አይተናል ያው በቁጥር ባንገልጸውም ያየነው ነገር ነው ማለት ነው አጠቃላይ እዚህ ጋር ያለው ዳታ next ደግሞ dwarf planet ነው dwarf planets are bodies that are too small to be considered a full flanger planet እንግዲህ ፕላኔት ለመባል ያልበቁ በጣም ትናንሽ ፕላኔቶች ናቸው dwarf planet ምንላቸው but too large to fall into a smaller category smaller category ውስጥ እንዳንመድባቸው በጣም ትልቅ ፕላኔት ውስጥ እንዳንመድባቸው ደግሞ በጣም ትንሽ የሆኑ ቦዲዎች ናቸው dwarf planets ያልናቸው ማለት ነው the 5 dwarf planets that have got acceptance by the International Astronomy Unit are the Pluto, Eris, Ceres, Haumea and Makemake እነዚህ ከድዋርፍ ፕላኔት ይመደባሉ እንደምታዋቸው እዚህ ላይ ፕሉቶ አለን ኤሪስ አለን ሴርስ አለን ሆማያ አለን እንዲሁም ሜክሜክ የሚሉ ድዋርፍ 5 ድዋርፍ ፕላኔቶች አሉን ማለት ነው ቀጥሎ ደግሞ ምን አለን ተርስተሪያል ወይም ኢነር ፕላኔት ኤንድ ጆቪያን ወይም አውተር ፕላኔት ቀድም ላይ ተርስተሪያል ምንድነው አራቱ የመጀመሪያዎቹ አራቱ ፕላኔቶች ተርስተሪያል ናቸው ሌሎች አራቱ ደግሞ ጆቪያን ወይም አውተር ፕላኔቶች እንደሆኑ አይተናል according to their orbit
planets are grouped into two classes, the inner and outer planet. The inner planets are also called terrestrial or rocky planet because their surfaces are made of rocks. terrestrial የምንለው እንግዲህ ከሮክ ወይም ከአለት የተሰሩ ፕላኔቶች ናቸው። The first four planets closest to the sun, Mercury, Venus, Earth, and Mars, are the inner planet or terrestrial planet or rocky planet ይባላሉ። They have the following characteristics. እንግዲህ የሚከተሉት የጋራ ባህሪያት አላቸው። አንደኛ low mass፣ ማሳቸው low ነው። Earth is the heaviest፣ ከአራቱ እንግዲህ መሬት በጣም ከባድ የሚባለው ነው። high density ያላቸው ከ4000 እስከ 5500 ኪሎግራም per meter cube ያክል density ያላቸው composed primarily of rock material with a solid surface and they are made of rocks and have a metallic core ከሮክ ነው የተሰሩት ውስጥ ላይ ደግሞ ሜታሊክ ኮር አላቸው ማለት ነው። ለምሳሌ መሬትን መውሰድ ትችላላችሁ ኒኬል ኤንድ አይረን ነው ኮር ውስጥ መሬት ኮር ውስጥ ያለው ማለት ሌሎች ፕላኔቶችን በተመሳሳይ the remaining four planets farther from the sun those are the Jupiter, Saturn, Uranus and Neptune. They are called outer or Jovian planets ይባላሉ። they are also called Jovian planet ይባላሉ ማለት ነው። so sun እዚህ ጋር አለ እንግዲህ ሜርኩሪ፣ ቬነስ፣ እርዝ፣ ማርስ ከምን ይመደባሉ? ከተርስተሪያል። ጁፒተር፣ ሳተርን፣ ኡራኖስ እና ኔፕቱን ደግሞ ከአውተር ወይም ከጆቪያን ፕላኔት ውስጥ ይመደባሉ ማለት ነው። The outer planets are very different from the four inner planets. They have the following behavior. የአውተር ወይም የጆቪያን ፕላኔቶች ደግሞ ባህሪያት የመጀመሪያው ላርጀር ዲያሜትር አላቸው ከ4 እስከ 11 ታይምስ እርዝ ሳይዝ የመሬትን ከ4 እስከ 11 እጥፍ ያክል ይተልቃሉ። ሃይ ማስ አላቸው ከ14 እስከ 318 ታይምስ እርዝስ ማስ የመሬትን ከ14 ይዞ እስከ 318 ያክል እጥፍ ክብደት አላቸው። ሎ አቨሬጅ ዴንሲቲ ዝቅተኛ የሆነ ዴንሲቲ ያላቸው ከ700 እስከ 1700 ኪሎግራም ፐር ሜትር ኪዩብ እንዲሁም they are mainly made of hydrogen and helium without solid surface like that of the sun. sun የተሰራቸው ከሃይድሮጅን እና ከሄሊየም ነው። ልክ እንደዛ ሁላ ሌሎች ፕላኔቶችም ወይም the outer planet ምንላቸው ከሃይድሮጅን እና ከሄሊየም የተሰሩ ናቸው without a solid surface ይላል። ከሶሊድ ሰርፌስ ውስጥ ውጭ ማለት ነው። the outer planet have large number of moon በጣም በርካታ number of moon አላቸው ወይም የጨረቃ ብዛት አላቸው ማለት ነው። ኦኬ ሌላው ደግሞ some other members of the solar system ሶላር ሲስተም ውስጥ የሚኖሩ ሌሎች ሜምበሮች አሉ ከፕላኔቶች በተጨማሪ ማለት ነው። there are some other bodies that revolve around the sun. They are also a member of the solar system. They are asteroids, comets and meteors. ስለዚህ ስለ አስትሮይድ ስለ ኮሜት እና ስለ ሜቴዎር እናያለን። የመጀመሪያው አስትሮይድ ነው። asteroids are large number of small objects that revolve around the sun. በጣም በርካታ ናቸው በቁጥር። most asteroids are found in the asteroid belt. asteroid belt የሚባላል እንደምታዩት ዝርዝሩ ላይ asteroid belt ይባላል። እዚህ ላይ በርካታ number of objects ፀሐይን ሪቮልቭ ያደርጋሉ ማለት ነው። which lies between the orbit of the Mars and Jupiter. በማርስ እና በጁፒተር መካከል ይገኛል ማለት ነው ይሄ ቤልት። asteroid closest to the sun are mainly a metallic object. ወደ ፀሐይ ጠጋ ያለ አስትሮይድ ሜታሊክ ኦብጀክት ነው። those farther away from are rocky object. ከፀሐይ የራቀው ደግሞ ሮኪ ወይም ከአለት ነው የተሰራው። ወደ ፀሐይ የቀረበው ከሜታሊክ ኦብጀክት የተሰራ ነው ማለት ነው። asteroid can only be seen through the large telescope like that of Neptune and Uranus. እንደ ኔፕቱን እና ኡራኖስ በላርጅ ቴሌስኮፕ ብቻ ነው ሊታይ የሚችለው። ኔክስት ኮሜት ምንላቸው ደግሞ እነዚህ ጅራታም ኮከቦች ምንላቸው ማለት ነው። ኮሜትስ are icy and dusty objects that revolve around the sun in a highly elliptical orbit. Their period of revolution around the sun is usually very long. በጣም ረጅም ጊዜ ይፈጅባቸዋል እንግዲህ ፀሐይን ሪቮልቭ ለማድረግ ማለት ነው። The comet appears generally as brighter head with a long tail. እንግዲህ እንደነገርኳችሁ ኮሜት ማለት ጅራታም ኮከብ ማለት ነው።
ሎንግ ቴል ወይም ረጅም ጅራት አለው። እንዲሁም ብራይተር ሄድ ወይም ብርሃናማ የሆነ ሄድ ወይም ራስ አለ ማለት ነው። ኦኬ the length of the tail grows in size as it approaches the sun ወደ ሰን በተጠጋች ቁጥር የቴሉ ሌንግዝ ኢንክሪዝ እያደረገ ይመጣል። the tail of the comet is always directed away from the sun ኦኬ ስለዚህ ኮሜት ለምሳሌ እዚህ ጋር ያዩት different position of comet ይላል። እነዚህ ነገሮች ኮሜት ናቸው። ኮሜት እዚህ ላይ የምታዩቸው ስዕሎች በሙሉ ኮሜት ይባላሉ። ኮሜት ስለ ኮሜት እዚህ ላይ የተጻፈ ታሪክ አለ። ሄሊ የተባለ ሰው የሆነ ኮሜት ዲስከቨር አድርጓል። ከዛ ያ ኮሜት አፒር የሚያደርግበትን የተለያዩ ዘመናት ፕሪዲክት አድርጓል። ሰውየው አስትሮኖመር ነው። ኤድሞንድ ይባላል። ኤድሞንድ ወይም ኤድሙንድ ሃሊ ይባላል የሰውዬ who examined report of the comet approaching earth in 1531 1607 1682 በእነዚህ ዓመተ ምህረቶች ወደ መሬት የሚጠጉ ኮሜቶችን ሪፖርት አድርጓል ማለት ነው። then ባለው ጊዜም በዛ ወቅት አፕሮች ማድረጋቸው ታውቋል ማለት ነው። ኦኬ ከዛም ከ76 ዓመታት በኋላ በ1758 አፒር እንዳደረገ እንዲሁም the last seen ለመጨረሻ ጊዜ የታየው ደግሞ በ1986 አካባቢ እንደታየ በሚቀጥለው ደግሞ በ2061 እንደሚታይ ይታወቃል ማለት ነው። የሄሊ ኮሜት ወይም የሰውዬ ያጠናው ኮሜት ማለት ነው። ሌላው ደግሞ ሜቴዎርስ ኤንድ ሜትሮይድስ ሜቴዎርስ are commonly known as shooting star እነዚህ ደግሞ ተወርዋሪ ኮከቦች ወይም ተወንጫፊ ኮከቦች የምንላቸው ናቸው። although they are not stars ስታር ግን አይደሉም። a meteor is usually small objects moving around the sun በፀሐይ ዙሪያ የሚንቀሳቀሱ ነገሮች ናቸው። ጅራት ያላቸው የሚወረወሩ ማለት ነው። እንደምታዩቸው እዚህ ጋር ተወርዋሪ ነገር ናቸው። shooting star when a meteor occasionally enters the Earth's atmosphere it gets heated up because of friction and evaporation in a very short period of time በጣም ፈጣን ስለሆኑ በእርዝ አትሞስፌር ውስጥ ሲያልፉ አየሩን በቀላሉ በፍጥነት ያሞቁታል። some meteors are so large that a pair of them reaches of the surface of the Earth ኦኬ አንዳንድ ሜቴዎሮች ደግሞ ሜቴዎርስ በጣም ትላልቅ ናቸው። በሳይዝ እጅግ በጣም ትላልቅ ናቸው ማለት ነው። thus are called meteoroids ይባላሉ። meteoroids okay same meteors are large that a part of them reaches the surface of the Earth before they evaporate completely ሙሉ በሙሉ ኢቫፖሬት ከማድረጋቸው በፊት ወደ መሬት ሰርፌስ የሚያልፉት እጅግ በጣም ትላልቅ የሆኑ የሜቴዎር ክፍሎች ምን ይባላሉ? ሜትሮይድስ ይባላሉ። ሜትሮይድስ ኦኬ እዚህ ላይ እንግዲህ ስለ ጋሊሌዮ ጋሊሊ የተጻፈ ነገር አለ። ጋሊሌዮ ጋሊሊ ከ1564 እስከ 1542 አካባቢ የኖረ እስከ 1642 አካባቢ የኖረ ሰው ነው። ጋሊሌዮ ጋሊሊ እንግዲህ ኢጣሊያን አስትሮኖመር ነው፣ ማትማቲሺያን ነው፣ ፊዚሲስት ነው፣ innovator and philosopher ነው። In 1609 Galileo Galilei built the first telescope. So he is now the first inventor of telescope and began making observation. እንግዲህ የራሱን የሆነ ቴሌስኮፕ ሰርቶ ኦብዘርቭ ማድረግ የቻለ አስትሮኖመር፣ ማትማቲሺያን፣ ፊዚሲስት ነው፣ ፊሎሶፈርም ነው ማለት ነው። his observation of the night sky changes mankind's view of the universe እንግዲህ ለመጀመሪያ ጊዜ ጋሊሌዮ ጋሊሊ ስለ ጠፈር ሲያይ የሰው ልጅ አስተሳሰብ በቀላሉ መቀየር የሚችል ስለ ዩኒቨርስ የነበረን አመለካከት በቀላሉ እንዲቀየር ያደረገ ሰው ነው። ኦኬ ጋሊሌዮ ጋሊሊ discovered the four primary moons of Jupiter የጁፒተር ሙኖችን ወይም ኮከቦችን ቢያንስ 4 የሚሆኑትን ኮከቦች ለማየት የቻለ ነው። he also discovered many new stars the phases of Venus and Saturn's ring የሳተርን እና የቬነስን ሪንግንም ያጠና
ወይም የቬነስን ፌዝ እና የሳተርንን ሪንግ discovered ያደረገ ሰው ነው። Galileo was also known to discover the crater and mountains of the moon. ሙን ላይ ማውንቴን የሚባል ነገር እንዳለም ያወቀ ሰው ነው ማለት ነው። እጅግ በርካታ ተግባራትን ያደረገ ሳይንቲስት ነው። This view of Galileo brought him into a serious conflict with the church. እንግዲህ ስለ ሳይንስ ነው እያወራ ያለው ጋሊሌዮ ጋሊሊ። ለምሳሌ ስለ ዩኒቨርስ የነበረው የቸርች አመለካከት ከሳይንሱ የተገላቢጦሽ ወይም በተቃራኒ ስለሆነ ከቸርች ሜኖች ጋራ ወይም ከካህናት ጋራ ግጭት ተፈጥሮ ነበር። because of this Galileo was arrested at home at the end of his lifetime. እንግዲህ መጨረሻ ላይ በህይወቱ ፍጻሜ ቤት ላይ ተያዘ ማለት ነው። Galileo becomes completely blind by the age of 74. እንግዲህ በ74 ዓመቱ ሙሉ በሙሉ አይነ ስውር ሆነ። but not because he looked at the sun through his telescope. በቴሌስኮፑ ቀጥታ ፀሐይን ስላያት አይደለም አይነ ስውር የሆነው። ስለዚህ remember like Galileo you should never look directly at the sun. ልክ እንደ ጋሊሌዮ ፀሐይን ቀጥታ ማየት የለባችሁም፣ ጥንቃቄ ማድረግ መቻል አለባችሁ ይለናል ማለት ነው። ኦኬ ሶ እንግዲህ የመጀመሪያው ቶፒክ ወይም የዚህ ዩኒት የመጀመሪያ ክፍል ይህንን ይመስል ነበረ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ያሳውቁኝ። በሚቀጥለው በፓርት 2 ፎርሜሽን ኦፍ ሶላር ሲስተም በሚለው እስከምንገናኝ ድረስ መልካም ሁሉ ያብዛልን። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ ይግጠመን። ባይ ባይ።